ሉቃስ ምዕራፍ 4 ይሄ መጽሐፍ ወሳኝ ኢየሱስ ክርስቶስ ማገልገል የጀመረበት ታይም ነውና ይሄን ሁሉ ሰው የሰበሰበው የኢየሱስ ስም ነው። አሜን። ስለዚህ ይሄ ስም ደግሞ ከስሞች ሁሉ ምን ይላል? የበላይ ስም ስለሆነ በዚህ ስም አጋንንት ይወጣል፣ በዚህ ስም ደዌያን ይፈወሳል፣ በዚህ ስም ማይሆን ነገር የለም፣ ሙታን ይነሳል። አሜን። ታምናላችሁ? ስለዚህ በጣም ምንድነው የሚባለው? ሰበር ዜና የሚባል አለ። እንደዛ አይነት መልእክት ነው የመጣው ስለዚህ። ስለዚህ 2008 ከመስከረም እስከዚህ ቋግሜ ድረስ አብሮሽ ሲገባ የነበረ፣ አብሮሽ ሲወጣ የነበረ፣ አብሮሽ ሲተኛ የነበረ፣ አብሮሽ ሲበላ የነበረ፣ አብሮሽ ሲቀመጥ የነበረ ጽዮ ምትጠዩ ነገር መቼ ነው የሚለየኝ? መቼ ነው የሚተወኝ? መቼ ነው የሚገላገለው? ምናምን እውነቴን ነው የምላችሁ፣ እግዚአብሔር ዛሬ ማታ መሰነባበቻ ደብዳቤ ይሰጠዋል። አንድ ሰው ጮሆ አሜን ይበለይ። ኢየሱስ የሚለው ስም ማለት እስኪ ጩሁና አሜን በሉስ። ከፋ አርግና እንኳንም የኢየሱስ ወክ ይበሉባል። ይህንን ስምማ አንሸቅጥም። ትውልዱ ከደቅን ጨለማ ከጨለማ አሰራ ከጨለማ አስተምሮት ይዘን እንወጣለን። ጨዋችሁ እስኪ አሜን በሉባል። የሚገርም ነገር ነውና የ18 ዓመት የሐዘን ቻፕተር፣ የ18 ዓመት የበሽታ ቻፕተር፣ የ18 ዓመት የጉስቁልና ቻፕተር እኔ ማን 18 10 20 30 ዓመታትን ያስቆጠረ የሻገተ ነገር ከላያችሁ ላይ ይሰበራል። ካሞን ኤቭሪባዲ እጃችሁ ከፍ አድርጉና ይሰበራል። እርግጠኛ ሆኖ ዛሬ ይሄ ዜት የዘመናትን የህዝብን መርገም ዛሬ ምሽት እውነት ነው የምልህ፣ ሆስፒታል ከሆስፒታል ያንከራተተ፣ ከነቢይ ወደ ነቢይ ያንከራተተ፣ ከኮንፍራንስ ወደ ኮንፍራንስ ያንከራተተ፣ ብትጸልይ ብታጸልይ ብትጾም ብትገባ ብትወጣ ዛሬ እግዚአብሔር ለብዙዎቻችሁ ተፈጸመ። እጃችሁ ሰርጉና አንድ እስኪ እጃችሁ ሰርጉና ተፈጸመ በሏል። ጩና ኢየሱስ በሏል። የሚገርማችሁ ነገር በዚህ ስም ተጠራጥሬ አላውቅም፣ በዚህ ስም ፈርቼ አላውቅም። ኢየሱስ የሚለው ስም ከወደክበት አንስቷል። ኢየሱስ የሚለው ስም ከድቅድቅ ጨለማ ወደ ሚደነቅ ብርሃን ጠርቷል። ኢየሱስ የሚለው ስም ለዘላለም ሕይወት ሆኗል። ጮና አሜን በሌባ። ምዕራፍ 4 ከቁጥር 14 ላይ ምን ይላል? እሲኔ እስከ ቁጥር 9 ያለው 8 ያለው ላምም ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያ ባሉ አገር ሁሉ ላይ ምን ሆነ? ዝና ወጣ። እርሱም በምኩራባቸው ያስተምር ሁሉን ያመሰግኑ ነበር ይላል። ወደ አደገበትም ወደ ናዝሬት መጣ። እንዲህም እንደ ልማዱም በሰንበት ቀን ወደ ምኩራባቸው ገባ። ቀጥሎስ? ሊያነብም ተነሳ። የነቢዩን የኢሳይያስን መጽሐፍ ሰጡት፣ መጽሐፉንም ተረተረው ይላል። አጠገብ ያለውን ተረተረው ወርስ ያለው መጽሐፉን ሰጡት። መጽሐፉ ደግሞ ያ የተሰጠው መጽሐፍ ከዘመናት በፊት በነቢዩ ኢሳይያስ አፍ ስለሱ የተነገረው መጽሐፍ ነው። ያ ቻፕተር የእሱ ቻፕተር ነው። ዛሬ ልንገራችሁ አይደል፣ ከዘመናት በፊት በአባቶች አፍ የተነገራችሁ፣ ከዘመናት በፊት በነቢያት አፍ የተነገራችሁ፣ ዛሬ ማታ ወደዛ ወደ ተነገራችሁ ጥግና ዴስቲኒ ወደ ተነገራችሁ ሙራን ዛሬ ማታ ህልም እየመሰላችሁ ትገባላል። እጅ ዘርጉና እስኪ አሜን ብላችሁ ሰሩስ። ተቀመጡ። ሳሞራ ያሺካ ሰጡት። የነቢዩን የኢሳይያስን መጽሐፍ ምን አሉ? በተረተረ ጊዜ ምን የሚል ቃል ነው የተሰጠው? በነቢዩ ኢሳይያስ ላይ በትንቢተ ኢሳይያስ 61 ላይ ምዕራፍ 61 ቁጥር 1 ላይ ያለውን ቃል ይሄ ነቢዩ እኔ የሚገርማችሁ ማለት ከብሉይ ኪዳን ነቢያቶች መካከል ያልተደፈረው ደፍሮ የተናገረ ነቢይ የሚገርም ነው። ብሉይ ኪዳን ውስጥ ኖሮ አዲስ ኪዳን ኖሮ ያለፈ ስለሚመጣው በግ ያወራ የተረከ ጀግና ነቢይ የሚገርም ነው። ስለሚመጣው በግ፣ ስለ ዓለም ብርሃን፣ ይሄ የናዝሬቱን ኢየሱስን ያጎላ መጽሐፍ የቱ ነው ብትሉኝ ከብሉይ ኪዳን ውስጥ ኢሳይያስ
ኢየሱስን ያጎላ መጽሐፍ፣ ኢየሱስን የተረከ መጽሐፍ። ብሉይ ኪዳን ደግሞ የአዲስ ኪዳን ጥላ ነው። እየሰማችሁ ነው? ብሉይ ኪዳን ለብቻ ሙሉ አይደለም። 12 ወር ሙሉ የተከተለ ዛሬ ማታ ይገለበጣል። እጅ ዘርጉና ይገለበጣል። በተለያየ ዓለም ላይ ላላችሁ ሰዎች ይሄ አዲሱ 2009 ይሄ መስከረም አንድ ጀምሮ እናንተ ላይ ተነብያለሁ። የእስራኤል አምላክ እግዚአብሔር ምስክሬ፣ በአባቶቻችሁ አፍና በነቢያት የሰማችሁት ቃል ትንቢት 2009 ይፈጸምላችኋል። ጌታ ምስክሬ 2009 ወደ ተነገራችሁ ዴስቲኒ ትደርሳላችሁ። በጌታዬ በኢየሱስም እተነብይባችኋለሁ። በየትኛውም ስፍራ ላይ ተቀምጣችሁኑ ቆማችሁኑ በየትኛውም ስፍራ ላይ ላላችሁ ሰዎች እናገራለሁ። 2009 በሚጠሏችሁም በሚወዳችሁም መካከል እያዩ ወደ ተነገራችሁ ፍጻሜ ትገባላችሁ። ያመነ ሰው ብቻ ጮ አሜን ይለኛል። ተቀመጡልኝ። ዛሬ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። እሺ፣ ምን የሚል ቻፕተር ነው ያነበበው? ከኔ ጋር አውሩሽ። የጌታ መንፈስ በኔ ላይ በኔ ላይ ነው። እስቲ ጮክ በሉና የጌታ መንፈስ በኔ ላይ ነው በሉ። ድገሙና በሉ ዋጋ። ቆይ ስሙ። ቁጥር 14 ላይ መልሼ ላንብብላችሁ። ቁጥር 14 ላይ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያ ባሉሽ አገር ሁሉ ዝና ወጣ። ቁጥር 16 ወደ ከተማይቱም እንዲህ ይላል ወዳደገበትም ወደ ናዝሬት መጣ። ኢየሱስ ማንነቱ ወደሚታወቅበት መጥቶ ነው ይህን ቃል እያወራ ያለው። አውቃለሁ፣ ሻይ ቡና ብያለሁ፣ አውሬው ብያለሁ። አራሱን እሷን ያው ልንገርሽ፣ ቢያውቁሽም እያዩ ቻፕተርሽ ይቀመጥ አውቃለሁ የሚል ነገር አይሰራም። 2009 እያወቁሽም ወደ ተነገረሽ ተራራ ትወጫለሽ። ተቀበሉ ኦፈል ሀብስ ቱማ ዛሬማ ጉዳችሁ ነው። የያስምሽ ቀበለሽ የቤት ቁጥርሽን አብሮ ምናምን ምናምን ያሉ ጉዳቸው ፈላ። ከዚህ ስትመለሽ በእግዚአብሔር ሞገስና ቅባት ክብር በኢየሱስም በሚያውቋችሁ ሰፈር ውስጥ ከብዳችሁ ትወጣላችሁ። ያመነ ሰው ጮ አሜን ይለኛል። መታ መታ ማርሹን ቀይር በለው። ዳገት ላይ አይደለንም ያለ ይሄ እንዳት መታ ማርሹን ቀይር። ዛሬ ማታ ነገር ይቀየራል። 360 ዲግሪ ነገር ይቀየራል። ቻፕተር ይቀየራል። ባባባ ኤራባባባ ባባባባ ኤራባባ እጃችሁ ከፍ አርጉና ታሪኬ ይቀየራል በለው። ቻፕተሬ ይቀየራል በለው። የጌታ መንፈስ በላይ ላይ ነው። አንድ ለድሆችም ወንጌልን እሰብክ ዘንድ ከብቶኛልና ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ የተጠቁትን ነፃ አወጣ ዘንድ የተወደደችውን የጌታን ዓመት እሰብክ ዘንድ ምን ብሎኛልና ልኮኛልና ልኮኛልና ተብሎ የተጻፈው ስፍራ ገፋርግና አገኘ በሉልኝ። አያያያ ከደማ ከቆሰለ ከታመመም ከሞተም ጸልይለታል። ምጡና አገኘ በሉልኝ። ሰዋል በኢሳይያስና በኢየሱስ መሃል ያለውን ጋፕ ባላቆም ማለት ነው ያለበትን የሁለቱ ያለ ኢሳይያስ አገልግሎ ያለፈበትን ጋፕ ባላውቅም ይሄ ሰውዬ ብዙ ዓመታትን ይሆናል ብዙ መቶ ዓመታቶችን ይሆናል ብዬ አስባለሁ። ይሄ ትንቢት ከወጣ አንዳንድ ያው ብዙዎቻችሁ እዚህ ውስጥ
ከጥግ እስከ ጥግ አጀንዳችሁ ላይ ያልጻፋችሁ ትንቢት የለም። ያልጻፋችሁ ተስፋ ቃል የለም። ከተስፋችሁ ቃል ጋር ያልተገናኛችሁ ከትንቢታችሁ ጋር ያልተገናኛችሁ እሰየው 2009 ላይ ተገናኛላችሁ። እንጃችሁ ከፋር ልተምይባችሁ ልተምይባችሁ በኑሮሽ ላይ በቢዝነስሽ ላይ በትዳሬ ላይ በአገልግሎት ላይ 2009 የሚያቆም የማያቆም እያዩ ወደ ተነከረ ፍጻሜ ወደ ተነከረ ወደ መጻፉ ድግ ዛሬ ማታ ትገባለህ። ማን ማን ሶጮ አሜን የሚለው ሰልችቶኛል አስጠልቶኛል በቃ አንድ አይነት ላይፍ አንድ አይነት ህይወት አንድ አይነት ኑሮ አንድ አይነት ሞጣ መግባት ማን ነው የደበረው ሰው አለ? ዛሬ ከተጻፈልኝ መጻፍ ላይ ከተጻፈልኝ ነገር ላይ ባካችሁ ስለሉና አሜን በሉኝ። አፈለ የጻፉልን ሳይሆን የተጻፈልን ነገር ውስጥ ገባለ። ቀጣይ አመት ቀጣይ አመት ኮቨነንት ኪዳን ያላቸው ሰዎች ብቻ ነው ወደ ካፍታው ይወጣ። የነጉሱ ልጅ የኢየሱስ ልጅ ነኝ የሚል ሰው ብድግ ብሎ አሜን ብሎ አፈሳርቦ ቁጭ ይበል። አፈለ እሺ አንብብና ጨርስሽ። እኔ አቃተኛ በማነብበት ሰዓት ሁሉ ቃሉ እየተገለጠልኝ አቅቶኛል። እሺ አንብበው። መጽሐፉንም ተቅልሎ ለአገልጋዩ ሰጠውና አሁንም አንድ መገለጣል እዚህ ውስጥ ተቀመጠ። አፈሊ በምኩራብ የነበሩት ሁሉ ትኩር ብሎ ይመለከቱት ነበር። ሌላ እኮ አልተናገረም። ገና እኮ ዋናው ቃል ሊያነቦ ነው። ምንም አላለም። ይሄን ተናገረ ምንም ነው። ቀጣይ ወርድ አልተጠቀመም። ቁጭ ብቻ ቁጭ ቁጭ በማለት ሰው ይናወጣል። ቁጭ እኮ ነው ያለው ኢየሱስ። ቁጭ ነው ያለው። ሌላ ምንም አላለም። እኔ አምላክ ነኝ፣ የሞት አስነሳለሁ፣ እንደ ዘመኑ አራት አምራት አስደምማቸዋለሁ ምናምን እኮ አላለም። ቁጭ ነው ያለው። እንደ ዘመኑ አገልጋይ አስደምማቸዋለሁ ከጥቂት ኖርሽ ድርጅት እንደና ነው። ኢየሱስ ግን ምንም አላለም። ቁጭ ቁጭ ስል ምኩራብ ውስጥ የነበሩ ሁሉ አይኑን አፍጥጦ ወደ ኢየሱስ ካሁን አሁን ምን ሊያወራ ነው ሲሉ ምን አለ ይላል። እርሱም ዛሬ ይበዛ አባካችሁ ከኔ ጋር ዛሬ ዘማላት ጮክ በሉ መቼ አንብብ ገበዩ ይበዛ እሺ በጆሮአችሁ ተፈጸመላችሁ ዘሰረ አወዛው ተፈጸመ። የ2000 መከራ ስም የ2000 ጠብ ጮክ በሉና ሶስት ጊዜ ተፈጸመ። ሐሰን በሽታ መከራ ጭንገፋ 2008 ደ ወደ 2009 ላይ ገባ። ሰዎች የተናገርኩባችሁ የስንፍና ንግር ዳር የከበባችሁ ሐዘን ምን አለ? በቃ ቁጭ በሉ። ቆይ ቀጥሎ ያለው ስም ቶሎ ርዕሴ ጋር አልደረስክም እስካሁን። በጆሮአችሁ ተፈጸመ አላቸው። ሁሉም ይመሰክሩለት ነበር። ካፉ ከሚወጣው ከጽድቅ ጋር ቃል የተነሳ እየተደነቁ ይህ ዮሴፍ ልጅ አይደለምን? ምን ማለት የንቀት እኮ ነው። ሻይ ቡና ያልነው እግር ኳስ ምናምን የተጫወትን አብረን የዋን አብረን የተኛን አብረን የለበስን አብረን የገባን የወጣን አይደል እንዴ? ከየት ወጣ? ያው ቀጥሎ እሺ ጨርስና ልተርትሮስ አውራውስ ጨርሱ። ያለ ተርትር ይሄንሳሌ ባለመዳኒት ሆይ ራስን ከውስ በቅፍናው እንዳደረከው የሰማነው ሁሉ በዚህ በገዛ ሀገር ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ
እውነት እላችኋለሁ ነቢይ በገዛ ሀገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶን ሀገር ወዳለች ወደ ሰራጣ ወደ አንዲት መበለት እጅ ከነሱ ወዳጊቱ አጠላቀ። እሺ በነቢዩ በኤልሳዕ ዘመን በእስራኤል ብዙ ለምጻሞች ነበሩ። ከሱራዩ ከድን ማንበቀር ከነሱ አንድስ እንኳን አልነሳም። ጥቅስ እየጠቃቀሰ ማለት ታሪክ እያወራ ነው ኢየሱስ እዚህ ጋር። በደንብ ስም ቀጥሎ በጉራብ የነበሩ ሁሉ ይህን ሰምተው ቁጣ ሞላባቸው። ይህንን ሰምተው ቁጣ ሞላባቸው። ጨርስልኝ ወደ ዋና ሰው ከተማ ወደ ውጭ አወጡ። እሺ የጥሩትን ዘንድ ከተማቸው ተሰርታባት ወደ ነበረች ወደ ተራራ አፋፍ ወሰዱት። አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። ማካፍላችሁ ርዕስ ይሄ እሱ ግን በመካከላቸው አልፎ 2009 በተለያየ ዓለም ላላችሁ ለጌታ ቤተሰቦች በዚህም ላላችሁ ሜምበሮች እኔ እንደ ነቢይ እግዚአብሔር ዛሬ ቀትር ላይ ነገረኝ ድምጽ ይሄ ነው። 2009 አልፋችሁ ትሄዳላችሁ። እንደዚህማ አትቀበሉኝም ብድግ በሉና አልፌ ሄዳለሁ። ተራመዱ እስኪ አልፌ ሄዳለሁ በሉና አንድ ደቂቃ ቁጭ በሉልኝ። ዋና ርዕሴ ይችላል አልፎ መሄድ። አጠገብ ያለው ሰው ገፋ አድርግና አልፎ መሄድ በሉ። ድገሙልኝ። ይኸው ስም አሁን እቺን ነው በቃ በቃ እቺን ናት የምፈልጋት። የተነሳባት ሀሳብ አንኳር ሀሳብ ርዕሱ ይሄ አልፎ ይሄ ወረኛውን አልፎ አስተባባዩን አልፎ ሩስትና ወረድ የሚለውን አልፎ እጃችሁን አንሱና መሄድ ብቻ በሉ። እንዴት እኔ ያዩዋት እሱ አልፋ ልትሄድ እኔ ያዩት እሱ ሊሄድ አዎ እሱ እያማረበት ይሄዳል። ኢየሱስ ወዳደገባት ወደ ናዝሬት መጣ ይላል። ወዳደገባት ይላል መጣ ይልና የሚገርማችሁ ነገር ወዳደገባት ከመጣ በኋላ ይቀጥታ የገባው ሻይ ቡና ሊል ካፌ አይደለም። ወዴት ነው የገባው? ወደ ምኩራባቸው ገባ ይላል። እለቱ ሰንበት ነበርና ከዛን ደግሞ የእለቱ ፕሮግራም መሪው ትንቢተ ኢሳይያስ ላይ ተጻፈው 61 ላይ ተጻፈውን መጽሐፍ የተጠቀለለውን መጽሐፍ ኢየሱስ እስኪመጣ ድረስ ያ መጽሐፍ አልተከፈተም። ያ መጽሐፍ ተከፍቶ አንድ ነቢይ አንብቦ መጽሐፍ ላይ ተጻፈለት ነቢይ ሰው ሳምባዲ የለም። ያ መጽሐፍ ከዘመናት በፊት አብ በነቢያት አፍ የተነገረው ለወልድ የተነገረ ቃል ነበር እና ያ ቃል ደግሞ ባለቤቱን እየተጠበቀ ለዘመናት መቅደስ ውስጥ ተቀምጦ ነበር። የሚገርማችሁ ነገር ያ ቃል ኢየሱስ እስኪመጣ ድረስ ቁጭ ማለቱ ግድን ወንድሜ ልንገር መድረስ ወዳለብሽ መባረክ ወዳለብሽ ሌብል መባረክሽ ግልድ ነው። ጊዜ ሊፈጅ ይችላል፣ አመት ሊፈጅ ይችላል፣ ዘመን ሊቆጠር ይችላል። ወዳጆች ይስሙኝ፣ እየሰማችሁኝ ነው? ማታ ሳስተምራችሁ የነበረው የመጨረሻ ቀን ስላችሁ የነበረው 38 አመት ሙሉ ነው ሰውየው ኢየሱስን የጠበቀው ማለት። ኢየሱስ ባይመጣ እዛ ውሃ ውስጥ ቢገባም አይፈወስም። የሚፈወሰው ኢየሱስ ብቻ ሲመጣ ነበር። እና 38 ዓመት ቢፈጅበትም ማለት ቃሬዛውን ተሸክሞ መሄዱ ግድ ነው። በደንብ ስሙ። አቱራ ሲማ ማኩራ ሰባል ምን እንደሆነ ታውቃላችሁ? ይሄ መጪው ዘመናችሁ 2009 ይሄ 2009 ትንቢት የምትሰሙበት ዘመን ሳይሆን ትንቢት የሚፈጸምበት አፈን 2009 ቀጣይ ዘመናችሁ ይሄ ከፊታችሁ የሚገባ 2009 ከአምስት ቀን በኋላ ዌልካም የምትሉት አመት እየሰማችሁ ተስፋ ቃል የምትሰሙበት ሳይሆን ተስፋችሁ የሚፈጸምበት። እጅ ዘርግታችሁ ብቻ አሜን ብላችሁ ሰሩ። የሚገርማችሁ ነገር ያ ፕሮግራም መሪው ሰጠው ይልና መጽሐፉን ምን አደረገው ይላል ተረተረው ይላል።
ምን ብሎ ነው ተረተረው? የጌታ መንፈስ በኔ ላይ ነው ለደዋች ወንጌልን ምን እንድል እንድሰብክ ጌታ እግዚአብሔር ምን ብሎኛል? የተጠቁትን ነጻውጣ እግዚአብሔር ምን አርጎኛል አለ? ቀብቶኛል የሚል ወርድ ተናገረና ሌላውን እኮ ሳይናገር ቁጫ ሌላ ግን እይታቸው ሁሉ ማን ላይ ነበር ይላል? ኢየሱስ ላይ ነበር ይላል። ካሁን አሁን ቀጣይ ወርድ ምን ሊል ነው? ይሄ ንግርት እንዳለበት ስለሚያቆ ነው ትኩረት የሰጡት። ሰልፍ በዛብኝ ትላለ፣ መከራ በዛብኝ ትላለ፣ ቻሌንጅ በዛብኝ። ድሮሳ ቻሌንጅ ሳይመጣ ነው ቼንጅ የሚመጣ? ስለዚህ ቀጣይ ዘመናችሁ 2009 ማለት ነው ህልም እየመሰላችሁ ወደ ተነግራችሁ ዴስቲኒ ትደርሳለህ። አሜን። ንገርም ነገር እኮ እና ንግርት እንዳለው ስላወቁ ትኩረት ሰይጣን ለምን መሰለ ትኩረት እየሰጠ እ ሰይጣን ለምን መሰለ አይኑን እየጣለብሽ አላማ ስላለብሽ። አሜን። ሉክ አላማ ያለው ሰው አላማ ውስጥ ነው ሁሌ ያለው። አላማ ያለው ሰው ሁሌ ዴይሊ ቱዴ ዴይ ቱዴ ምን ውስጥ ነው ያለው? አላማ ውስጥ ነው ያለው። የማ አላማ ውስጥ ነው ያለው? የሰይጣን አላማ ውስጥ ነው ያለው። ፎር ኤግዛምፕል ሉክ ዮሴፍ ወደ ግብጽ ከወረደ በኋላ ጴጥፋራ ቤቱስ ምን ሆነ ይላል? ሰራተኛ ሆነ። ለወሬ ሆነ ሰውየው የእግዚአብሔር ፌቨርና ሜርሲ ላይው ላይ ስለነበረ ንጉሱ ወደደው ይላል። በቤት ውስጥ ባለው እቃ ሁሉ ላይ ሹመት ሰጠው ይላል። ሹመት የሰጠው ደግሞ ዮሴፍ ያንግ ነበር፣ መልከ መልካም ልጅ ነበር ይላል። ውበት ነበረው ይላል። ይሄ ፊዚካላዊ ውበት ሳይሆን ስፒሪቹዋልም ውበት ነበረው። ምን አንቺ አፍንጫሽን ጥርስሽን ምናምን ከንፈርሽ ምናምን ውብ ስለሆነ ብቻ እንዳይመስልሽ፣ ሸፈፍ ያለሽ አጭር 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 አፍንጫ ይዘሽ እንደኔ ምናምን ደስ የሚል አሪፍ ያሰም። ለዚህ ነው ምን ይላል የጌታውን ባለቤት ይላል በዮሴፍ ላይ አይኑን ምን አረገችበት ይላል? ጣለችበት ይላል። አላማ ስለወደቀበት የእግዚአብሔር ፕሮግራም እንዳለበት። ለምን ዮሴፍ ነገ ወጥቶ ዩኒሴፍ የሚባል ድርጅት እንደሚከፍት ስላወቀ። ዓለምን የሚመግብ እህል እሱ ጀርባ ላይ እንዳለ ስላወቀ በሷ ነው እሱን ሊይዝም ይችላል። ባቱላ ዮሴፍን ማስቆም የምችለው ቪዥኑን ማጨለም የምችለው በቃ በአንድ አማራጭ ነው። የንጉስ ሚስት ማለት ተራ ሚስት አይደለች፣ ልዕልት ናት፣ የዓለም ቆንጅዬ ማለት እና ተራ ሰው አይደለም። ዮሴፍ ላይ አይኔ ጣለው ፕሮግራም ስለነበረበት የእግዚአብሔር ፐርፐስ ስለነበረበት ያንን ፐርፐስ ለመንጠቅ ለመውሰድ ጠላት ፈለገና አይን ጣለበት። አይን ብትልምብ አይን ብትልብሽም የታየልሽ ይበልጣል። ቁጭ አለና እግሩን አጠመር አረገና አሁን ያነበብኩት ቃል፣ አሁን የተረተርኩት ቃል፣ አሁን የገለጥኩት ቃል ማናችሁንም አይመለከትም ሲባል እኔን አሁን በአይ ጆሮአችሁ ሰማችሁ አይናችሁ ምን አለ? ተፈጸመ። ተፈጸመ ሲል ሃሉ ፍርሳቸውን ፍርሳቸውን ማንገጫገጭ ጀመሩ። እንዴት እንዲሁ ከዘመናት በፊት እግዚአብሔር ለኔ የተናገረው ፕሮሚስ እግዚአብሔር ለኔ የገባው ኪዳን ምን አለ? ተፈጸመ። ልቡ አጠገብ ያለው ሰው ምታውና ተፈጸመ በሉልኝ። ይሄው ስሙ፣ ይሄን ተናገረና ኢየሱስ ተፈጸመ ሲል ወዳውኑ ወደ ባክ ሂስትሪ ሄዱ። ቤተሰቡ ጋር ሄዱ። የዮሴፍ ልጅ የጠራቢው የዮሴፍ ልጅ አይደለም? እናቱ ማርያም ትባል የለ? እህቶቹ ወንድሞቹ ደግሞ እዚህ ሰፈር ውስጥ ምናቃቸው አይደል? ጠራቢው ዮሴፍ ማለት እኮ የንቀታቸው ንቀት ነው። ያው ማለት የሚጠርብ ሰው ያው ብዙ ዋሌ አይሰጠውም። እና አጣጣሉ እንዴት እያየን ያደግነው አንድ ቡቱሌ እነስቶ እኛ አይ ቤቴል ይወለዳል ነገስታት ቤት ውስጥ ቤተ መንግስት ይወለዳል ብለን ምን ተጠብቀው መሲ እሱ የሱ ቃል ብለን ተቀለለ ያስቀመጠው አንስቶ እንዴ ተፈጸመ ይላል። ደግናሉ ይሄማ ማደር የለበትም ማለት
ማደር የለበትም ካደረ ጉድ ያፈላል ስለዚህ ከተታ ከተማችን ወደ ተመሰረተችበት ተራራ አውጥተነው እንወርውሯል አያያያያ የተወረረበት የእግዚአብሔር ፕላን እንደሚበልጥ አላወቁም እላዩ ላይ ተቀመጠ ሶፍትዌር የምድር መሰላቸው ከምድር ስለመጣ አመጣጡ ቀላል ስለነበረ ቀለለባቸው በሰው 50 መልክ ስለመጣ እየሰማሽኝ ነው ዛሬ ማለት ነገ አይደለም ሰዎች ዛሬያችሁን አይተው ለክተው ሊያወሯችሁ ይችላሉ ነገ አንተ ኢትዮጵያን የምታስተዳድር መሆኑን ቢያውቁ አንተ ከባቹ ያለው ሰው ቆይ ቆይ ገፋርኩና እኔን አታውቀኝም በለው ከጥቂት ደቂቃ በኋላ ልለወጥብ ይችላልው በለው አያ ፈላጊው ንጉስ ሆኖ ተመልሷል ዛሬ ከዚህ በል ስመለስ ሌላ ሰው ሆኜ ይመለሳል እጅ ከፋሩን አሜን የቄስ ልጅ እንኳን አያ ፈልጋው ወጣ ኪንግ የሚል ታፔላ ታይተ ተለጥፎለት ንጉስ ሳኦል ተብሎ ተመለሰ ለዚህ ነው ቀደም ስብት መጣና አሁን ያለው አንድ አይደለም አሜን ከሰዓት በኋላ ቀደም ካንደ ካሪ አደቃ በኋላ እዚህ ስገባ የነበርከውና አሁን እዚህ ስመጣ ያለው አንድ አይደለም ታቃለ እዚህ ስትቀመጥ እንኳን ትለያለህ እስከ ግቢ እስክትመጪ ድረስ እኮ ሰይጣን ትሞቻለሽ ታቃለሽ እንዴት ሆኛለሽ ታቃለሽ ልትዋረጂ ነው ታቃለሽ ልትገነጂ ነው ታቃለሽ የስንት አይነት አልጀዝራ ያለ ሆነ ታቢያ እየሰማችሁ እዚህ ግቢ ስትገቡ ግን የንጉስ ልጅ ይባል አሜን ይላል አሜን እ ወዙላ ወጣ ያዩ አሜን ጦናሜ ፈልዋ አሜን ያ ችግር የፈጠረው ቃል ኢየሱስ ያቺ ወርድ ተናገሮ ጽብ ችግር አይፈጠርም ነው ተፈጸመ ስል ግን ችግር ተፈጠረ የሰማችሁት ይሄ ቃል ዛሬ አይናችሁ ላይ ተፈጸመ አሜን እርግጠኛ ሆኜ ልንገራችሁ እኔ ዛሬ እናንተ ለማማማቅ ፕላን አድርጌ እየመጣው ቃል አይደለም ጌታ እግዚአብሔር ምስክር ቀጣይ አመታችሁ ላይ አሜን ሚወዷችሁም የሚጠሏችሁም እያዩ አሜን ወለተነገራችሁ ፍጻሜ በጌታ ኢየሱስም አልፋችሁ ትሄዳላችሁ አንድ ሰው ብድግ ብሎ አልፌ እሄዳለሁ ይበለ ይራመድ አፈለ ራማያ ያ ቀጣይ ዘመን ፓስተር ፒተር ቀጣይ አመት ፋይን በፋይናንሻሊ በስፒሪቹዋሊ አልፌ የምትሄድበት አሜን ሊሚቴሽኖች ይነሳሉ አሜን ናውቀዋለን ዲኖ ቢልሁም እግዚአብሔር ግን መታወቂያን ይቀይራል አሜን እስኪ መታወቂያ ይቀይራል እንዴ መታወቂያ ድገሙልኝ ድገሙልኝ ይሄን ካለ በኋላ ወዳውኑ ማለት ነው እንደ 10 ሳንቲ ፔስታል አንጠልጥሎ ይዞት ከመቅደስ ይላል ምን ያደረጉት ይላል እያጋፍ ጉልበተኞቹ አቅም ያላቸው እያገፋፉ ሊወረውሩት ወሰዱ ቃል ያለው አይወረወርም አሜን ከላይ እንደመጣ ረሱ የሰፈር ልብስ ሄዶ እነሱ የገዙበት ቡቲክ ሄዶ ስለለበሰ አንዳንድ ሰው ከቀበሌ ሊቀመንበር ጋር አንድ ቀን ከዋለ ሊቀመንበር ይመስላል ሆነቱ ሸት እሺ ዛሬ ሄዱና ግንበኛ ጋር ዋሉ እስኪ ሙሉን ግንበኛ መስላችሁ ነው የምትመጡት ድንጋዩ ደረሰ አሸዋ ደረሰ አንተም ቸርች መጣ አሸዋ ደረሰ እኔ ዛሬ ልንገራችሁ ከኔ ጋር ስለዋልክ እኔ ልትመስል አትችልም ስለዚህ ዛሬ ልንገራችሁ ኢየሱስ ከነሱ ጋር ስለዋለ በነሱ ሚዛን መዘኑት ስለዚህ ቀጣይ 2009 ላይ ልትመዘኑ ኪሎ እስከሚጠፋ አሜን
አንድ ሰው ብቻ ለዚህ ቃል ብድግ ብሎ አሜን ብሎ ይቀር አልፎ ሄደ በሉልኝ እዛን ላጥላጥ አርጎ ሊወረውሩት ወደ ገደል አፋፍ ሲሄዱ ምን እንዳደረጋቸው አይታወቅ ምን እንዳበላቸው አይታወቅ ብቻ ሊወረውሩ ጣል አራ ፈጥፍጦ ቻጃስ በሰከንዳቶቹስ ጸጣሉ ሊጥሉ ይወጡ ሊወረውሩ ይወጡ ጸጣሉ በመሃላቸው ሲግን እሺ ቆይ ቀጣይ አመት ላይ በቀጣይ ዘመናችሁ ላይ ማለት ወረኛ አልፋችሁ ለመሄድ በሽታ አልፋችሁ ለመሄድ ሟርተኛን አልፋችሁ ለመሄድ ሰፈር ውስጥ ያለ ይሄ ግርግር የሚያበዛ ይሄ የሆነ ኮልኮሌ ነገር ይዞ ተጠብቆ ሊያሰገያችሁ የሚፈልጋችሁ እግዚአብሔር አምላኬ ምስክሬ ነው ቀጣይ አመት አልፋችሁ ትሄዳላችሁ እቻቹ ሰርጉና አልፌ ሄዳለሁ ባሉስ ወይ ኢየሱስ ለምንድን ነው እዛ ጋር ትቷቸው ሄደው ለምን ነው አልፏቸው ሄደ ገና የታየለት ስላለ ገና ያልሰራ ብዙ ስራ ስላለ ገና ኔሽን አለ ማት ኔሽን ማት ስራ ማት ፕሮግራም ሙታን ይነሳል ውሪ ይበራል ድንቅና ታምር ይሆናል በጣም ትላልቅ ነገር ስለሚሆን እዛው መገደብ ስላልነበረበት ኖ እንዳታስተባብሉኝ ተመለሰው በጌታ ኢየሱስም ለተምላችሁ ለጃችሁ ብቻ ዘጥ በጌታ ኢየሱስም ቀጣይ 2009 ላይ ወደዋላ ሊጎትቷችሁ ይወጡ ሰንሰለቶች ሁሉ የተቆራረጡ ይሆን አሜን የተሰባበሩ ይሆን አሜን አንድ ሰው ብድግ ብሎ አልፌ ሄዳለሁ ይበል አሜን